ሰላሙ አለይኩም ወራህመቱላሂ ወበረካቱ ወድና የተከበራችሁ ውድ የቻናል ቤተሰቦች እንዴት አላችሁልኝ እኔ ሰላም መልካም ነኝ አልሐምዱሊላህ ረብል ዓለሚን ሐምድ ሽኩሪ ገባው ወነህመዱ ወነሽኩሩ እናንተም ከያላችሁበት ቦታ ሰላም መልካም እንደምትሆኑልኝ አስባለሁ ሰላም መልካም እንደምትሆኑ ደግሞ እንድትሆኑም የዘወትር ምኞቴ ነው ኢንሻአላሁ ተዓላ ዛሬ ይዤላችሁ የመጣሁት ፈታ በሚለው ማለት ነው ከዚህ በፊት ሰሞነኛ ስራችን የቤት አይነት ስራ ስለ ቤት ስራዎች ነበር ዛሬ ደግሞ አሁን ላይ ማለት ነው አሁን ላይ ከቤት ስራ ትንሽ ወጣ ብለን ደግሞ ስለ ሌላኛ ቢዝነስ ይዘንላችሁ ከች ብለናል ትወዱታላችሁ ምክንያቱም መረጃ አይናቅም አይደነቅም በጣም ትወዱታላችሁ በጣም ምርጥ የሆነ የስራ ሊለውጠን ሚቼል ምርጥ የሆነ ገልባጭ ባጃጅ ይዤላችሁ ነው የመጣሁት አዲስ ባጃጅ ነው አዲስ ነው የገባው የዋጋ ታሪፉ በአሁኑ ሰዓት ማለት ሽያጭ ላይ ነው ያለው ስለ ባጃጁ ደግሞ ስለ አለው አቅም ስለ ጥንካሬው አንዳንድ ነገሮችን እናነሳለን እስከ ቪዲዮ መጨረሻ ድረስ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ አችን አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቱን ጠቅ አርጎ በመጫን አዳዲስና ወቅታዊ ስለ ቤት ስራ ዘመናዊ የቢዝነስ አሰራር ምንም የማይዳሰስ የለም በኡስሚቲዮፕ ሰብስክራይብ በማድረግ የደወል ምልክቱን ተጭናችሁ በድጋሜ ምርጥ ምርጥና አዳዲስ ምንሰራቸው ቪዲዮዎች በቀላሉ እንዲደርሷችሁ ማድረግ ትችላላችሁ ማለት ነው ከወደዳችሁት ላይክ አድርጉልን ያስተምራል ብላችሁ ደግሞ ካሰባችሁ ለወዳጅ ዘመዶ ሼር አድርጉልን ሐሳብ አስተያየቶን ወይንም ደግሞ ያልገባውት ነገር ካለ ጥያቄ ካለ በኮመንት አሳውቁን ወደዋናው ጉዳይ ገባለሁ ቪዲዮውን እንደምታዩት ምርጥ ምርጥ ስራዎችን ነው ይዤላችሁ የመጣሁት ባጃጆችን እንደምታዩቸው ናቸው ገልባጮች ናቸው ስልክ ቁጥር አስቀምጥላችኋለሁ ስልክ ቁጥር የት ነው ማስቀምጥላችሁ እዚው ቪዲዮ መሃል ላይ ነው ማስቀምጥላችሁ ማለት ነው ዋጋውን ከተናገርኩ በኋላ ስልክ ቁጥሩን እዛው ላይ ታገኙታላችሁ አሁንም በድጋሚ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ ማለት ነው ኦኬ ውዶቼ ይሄ ባጃጅ በጣም ገራሚ ባጃጅ ነው በጣም ሰላም አለው ከዚህ በፊት እንደምታዩት እዚህ ጋር ሊስቱ ላይ የምታያቸውን ባጃጆችን የሰራሁት ስራ ነበር አድርሻችኋለሁ ቢያጆ ባጃጅ ፒናጎ የተለያዩ ባጃጆችን ጠቅሼ ቪዲዮ ሰርቼ ለእናንተ ያደረስኩ መሆኑ የቅርብ ጊዜ ትውስታችን ነው ማለት ነው ስለዚህ አሁንም እነዚህን ጉዳዮች ወይ ደግሞ እነዚህን መረጃ ላልደረሳችሁ ሰዎች ስለ እነዚህ ባጃጆች አንዳንድ ነገርና ዋጋቸውን እናገራለሁ ከዛም ደግሞ የኒሃን ጉልበቱ ስንት መጫን ይችላል በምን ቦታ መሄድ ይችላል የቴት ከተማ ላይ ይሄን ባጃጅ ገዝተን ብንጠቀም ትርፋማ እንሆናለን የባጃጁን ጥንካሬ ዋጋውን በአጠቃላይ አብረምና ይሆናል ማለት ነው ፊት ለፊት መታያት ቢያጆ ባጃጅ ትባላለች ቢያጆ ባጃጅ እዛ ላይ እንደነገርኳችሁ ምርጥ ባጃጅ ናት የጭነት ባጃጅ ናት ጥንካሬ አላት ስራዋም የህንድ ስራ ናት ህንድ ሀገር ነው የተመረተችው ባጃጇ እንግዲህ ከቦታው ሆነው ይህን ሙሉን ኢንፎርሜሽን ያደረሰኝ ሶስቶችንም ባጃጆች የሰራበት ልጅ ወይንም ደግሞ ሰርቶ የተጠቀመባቸው ያለ ልጅ ራሱን ኢንተርቪው አድርጌ ነው ራሱ የነገረኝ ማለት ነው በጣም ጠንካራ ናት እቺ ባጃጅ ቦታቸው ወይንም ሀገራቸው አቀበት ቁልቁለት እንዲሁ ለሆነ ሜዳማ ላልሆነ ቦታዎች መሆን የምትችልና በጣም ቁልቁለት የምትወርድ እንዲሁም ደግሞ አቀበትን ልትወጣ የምትችል ምርጥ ጉልበት ያላት ባጃጅ ናት ዋጋዋም ከ220ሺ እስከ 230ሺ እንደደረሰና እየተሸጠ እንዳለ አድርሻችኋለሁ ማለት ነው እዚህ ጋር የምታዩት ደግሞ ፊት ለፊት የምታዩት ደግሞ ፒናጎ ባጃጅ ይባላል ፒናጎም እንዲሁ የጭነት ባጃጅ ነው ከዚህ በፊት እንደነገርኳችሁ ከ10 እስከ 12 ኩንታል ነው የመጫን አቅሙ ማለት ነው እዛው ላይ ኮርታታው ላይ ተጻፈው 5 ኩንታል 4 ኩንታል ተኩል 5 ኩንታል አካባቢ ነው የሚለው ግን እስከ 10 ኩንታልና እስከ 12 ኩንታል ተጭኖ መሄድ እንደሚችልና በሰላም ከቦታው እንደሚደርስ ነው እንግዲህ ልጁ ወይንም ደግሞ ቃውን የሚጠቀሙት ማኞች የነገሩኝ ማለት ነው ይሄ ባጃጅ እንግዲህ በተለያዩ ቦታዎች እየተሰራበት እየተሸቀለበት ምርጥ ትርፋማ ያደረገ ነው ሰዎችን ማለት ነው ነገር ግን ይሄ ባጃጅ የቴት ቦታ ነው መነዳት ያለበት ቦታው የተለያዩ ቦታዎች በሁሉም የኢትዮጵያ ክልሎች የሚያገለግል አይደለም
ምክንያቱም ባጃጁ ትንሽ አቅሙ አነስ ያለ ነውና የፈረስ ጉልበቱ ያን ያክል ብዙም ጠንካራ አይደለም። ያ ማለት መሆን ያለበት አቀበታማ ቁልቁለታማ ለሆኑ ዳገብታማ ለሆኑ ቦታዎች ወይንም ከተማዎች ሳይሆን ለምሳሌ እንደነ ከሚሴ ምናምን ያሉ ቀጥ ያሉ ቦታ ሜዳ ብቻ የሆነ ጋራ ሸንተረር የሌለው ቀጥ ላለ ቦታና ሜዳማ ለሆነ ቦታ እንደሚያገለግልና ዋጋውም ያን ያክል ጎንንም አይጎዳ ከ120 ሺህ ብር እስከ 130 ሺህ የኢትዮጵያ ብር ድረስ እየተሸጠ እንዳለ እንግዲህ እየተነገረ ይገኛል ማለት ነው። እንግዲህ እንደምታዩት ኪናጎ ማለት ይሄ ነው። በሶስተኛ ደረጃ ወይንም ደግሞ ወደ ዋናው መጨረሻ ጉዳያችን ደግሞ ስንገባ መጀመሪያ ላይ ያሳየዋችሁን ኒሃን የሚባለውን ባጃጅ እናገኛለን ማለት ነው። ኒሃን ባጃጅ የሚገርማችሁ ነገር ከስሪቱ አሁን ከጠቀስኳቸው ሁለት ቢያጆና ወይንም ቲናጎ ከሚሏቸው ባጃጆች ለየት ያለ ነው። ያ ማለት ምን ማለት ነው? እንደምታዩት አንደኛ ነገር ገልባጭ ነው፣ ባጃጁ ገልባጭ ነው። ሁለተኛ ነገር ደግሞ ጥንካሬው በጣም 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 የሚገርምና የሚደንቅ ጥንካሬ ነው ያለው። ያ ማለት ምን ማለት ነው? ቀለል ባለ አማርኛ የፈረስ ጉልበት ነው ያለው፣ በጣም ጠንካራ ነው። ጭኖ እንኳን አቀበትን መውጣት የሚችል ምርጥ የሆነ ለማንኛውም የኢትዮጵያ ከተሞች ላሉ ለማንኛውም ቦታ መሆን የሚችል ነው። በአጠቃላይ እቃው ማለት ነው፣ ቦታ አይመርጥም። እነዛን እቃዎች ነግሬያችኋለሁ። ሜዳማ ቦታ መሆን የሚችሉና ለተራራማ ወይንም ደግሞ ቁልቁለት ጋር ሸንተር ላላቸው ቦታዎች የሚሆንና የማይሆን ብዬ ከፋፍየዋለሁ። ይሄኛው ባጃጅ ግን እንደዛ አይደለም። በማንኛውም የኢትዮጵያ ከተማ ሊነዳ የሚችል ሊያሰራ የሚችል ሊያሸቅል የሚችል ምርጥ የስራ ባጃጅ ነው። እኔ ሲሪየስ ነው ምላችሁ፣ እየቀለድኳችሁ ወይንም ደግሞ ዘፈን ማሞቂያ አይደለም እያሞካሸሁት ያለሁት ማለት ነው። ከኋላ የተገጠመለትን ጎማ እዩ። ሁለት ጎማ ነው። ሁለት ጎማ ባጃጁ እቃ ይዞ በሚከረብትበት ሰዓት ወይንም በሚገለብጥበት ሰዓት እንዳይገለበጥ፣ ባላንሱን ጠብቆ እንዳይወድቅ፣ በአጠቃላይ ባጃጁ ላይ አደጋ እንዳይደርስ ኮንትሮል ማድረጊያ መቆጣጠሪያ ነው። ይህን ነገር ደግሞ የምናየው ባጃጆች ላይ ሳይሆን ብዙ ጊዜ ትላልቅ መኪኖች ላይ ነው። በጣም ልዩ ያደርገዋል። እኔ አቅሙ ቢኖረኝ ኖሮ ቤተሰሪ ደም የለውም ይባላል። ትክክል። ቤተሰሪ ሆኜ ደሜ ጨርሼ ነው እንጂ ቢሆን ኖሮ ሲሪየስ ነው ምላችሁ እቃውን ገዝቼዋለሁ ተጠቀሙበት እንዳያመልጣችሁ ብዬ ብለቅና ቪዲዮ ብሰራላችሁ በጣም ደስ ባለኝ ነበር። ወላሂ ግን አልቻልኩም። እዚህ ይህን የመሰለ ምርጥ የስራ ባጃጅ የጭነት ጭኖ የሚገለብጥ ምርጥ ባጃጅ በአሁኑ ሰዓት ስንት የተሸጠ ይገኛል? በአሁኑ ሰዓት ከ220 ሺህ እስከ 235 ሺህ የኢትዮጵያ ብር እየተሸጠና እየተቸበቸበ ይገኛል። እንደመጣ አካባቢ 250 ሺህ የኢትዮጵያ ብር ነው የነበረው። የተወሰነ ቅናሽ ያሳየ ሰሞኑን ነው። በአሁኑ ሰዓት ደግሞ ያለው ከ220 ሺህ እስከ 235 ሺህ ነው። ምናልባት ማን ያውቃል፣ በዶላር ጭማሪ ምክንያት ጭማሪ ሊያሳይ ይችላል ነገ ወዲያ። ስለዚህ አቅሙ ያላችሁ ሰዎች፣ የምትችሉ ሰዎች፣ ቤታችሁን ሰርታችሁ ጨርሳችሁ የዚህ አይነት የስራ ባጃጅ መግዛት የምትፈልጉ ሰዎች ከቦታው ከሌል ተለያዩ ቦታዎች ደውላችሁ አጣርታችሁ የባጃጁን ጥንካሬ አውቃችሁ ብትገዙትና ብትጠቀሙበት ባይ ነኝ። ለነበረን ቆይታ ከልብ አድርጌ አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።